ኮሸን የጃፓን ምርት የሆነውንና በር ከመቀጥቀጥ የሚገላግላችሁን ዋየርለስ የሆነ ማለትም በባትሪ የሚሰራ የበር ደውል አመጣንላችሁ። ምንም አይነት ገመድ መጠቀም ሳይጠበቅባችሁ በባትሪ ድንጋይ ብቻ ሊያስጠቅማችሁ የሚችልና እስከ 150 ሜትር ርቀት ድረስ ልትጠቀሙበት የምትችሉት። ሁለት አይነትም ደግሞ የድምጽ አማራጮች አሉት ማለት ነው። ይህን እቃ ማዘዝ የምትፈልጉ ባዮ ላይ ባለው ስልክ ደውሉ፣ አሊያም ቴስክ.com ዌብሳይታችን ላይ ቢገቡ ሌሎችንም አማራጮች እዛ ላይ ያገኛሉ። ጥሩ ጥሩ እቃ ፖስት ስናደርግ እንዲደርሳችሁ ፎሎ፣ ላይክ፣ ሼር አድርጉ። ባይ Look at it.